በለተቀዳሚ ጅማሮን የሚያደርገው የተወዳጁ የእንግሊዝ ፕሪሚየር ሊግ የ8ኛ ሳምንት የጨዋታ መርሃ ግብር ቅዳሜ፣ እሁድና ሰኞ ቀጥሎ የሚከናወኑ ይሆናል። በዚህም መሰረት ቅዳሜ 7 ጨዋታዎች ይደረጋሉ። ቀን 8 ሰዓት ተኩል የቀድሞ አሰልጣኙን አሰናብቶ በምትኩ ክላውዲዮ ራኔሪን አዲሱ አሰልጣኝ አድርጎ የቀጠረው ዋትፎርድ በሜዳው ቪካሬጅ ሮድ የኤርገን ክሎፕን ሊቨርፑልን የሚያስተናግድበት ጨዋታ ይጠበቃል። ይህ ጨዋታ እንደተጠናቀቀ ቀን 11 ሰዓት በኩል ተመሳሳይ ጊዜ 5 ጨዋታዎች የሚከናወኑ ሲሆን የኦሌ ግናል ሶልሻየሩ ማንቸስተር ዩናይትድ ወደ ኪንግ ፓወር ስታዲየም አቅንቶ ከብሬንዳን ሮጀርሱ ሌስተር ሲቲ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። በተመሳሳይ ሰዓት የፔፕ ጋርዲዮላው ማንቸስተር ሲቲ በሜዳው ኢታድ ስታዲየም በርንሊን ያስተናግዳል። አስቶን ቪላ በቪላ ፓርክ ከወልብስ ጋር ይጫወታል። ሳውዝሃምፕተን በሜዳው ሴንት ሜሪ ስታዲየም ሊድስ ዩናይትድን ሲያስተናግድ፣ እንዲሁም ኖርዊች ሲቲ በካሮ ሮድ ስታዲየም ከብራይተን ኤንድ ሆቭ አልቢዮን ጋር ቀን 11 ሰዓት የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ተኩል የፕሪሚየር ሊጉ ክስተት ክለብ የሆነው ብሬንትፎርድ በሜዳው ብሬንትፎርድ ኮሚኒቲ ስታዲየም ከፕሪሚየር ሊጉ መሪ ቼልሲ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። መርሃ ግብሩ ዕለተ እሁድም ቀጥሎ ሲደረግ ቀን 10 ሰዓት የራፋ ቤኒቴዙ ኤቨርተን በሜዳው ጉዲሰን ፓርክ ስታዲየም የዴቪድ ሞየሱን ዌስትሃም ዩናይትድን የሚያስተናግድበት ጨዋታ ይጠበቃል። በዕለቱ ምሽት 12 ሰዓት ተኩል የፕሪምየር ሊጉ ቱጃር ክለብ የሆነው ኒውካስትል ዩናይትድ በሜዳው ሴንት ጄምስ ፓርክ ስታዲየም የኑኖ ኤስፔርቶ ሳንቶስን ቶተናምን ያስተናግዳል። ፕሪምየር ሊጉ ዕለተ ሰኞም ቀጥሎ ሲደረግ በለንደን ደርቢ ምሽት 4 ሰዓት የማይክል አርቴታው አርሰናል በኤምሬት ስታዲየም የፓትሪክ ቬራውን ክሪስታል ፓላስን የሚያስተናግድበት ጨዋታ ይጠበቃል። ፕሪምየር ሊጉን የቶማስ ቱሁል ቼልሲ በ16 ነጥቦች ሲመራ፣ ሊቨርፑል በ15 ነጥብ ሁለተኛ፣ እንዲሁም ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ኤቨርተን እና ብራይተን በኩል 14 ነጥቦች በግብ ክፍያ ተበላልጠው ከ3ኛ እስከ 6ኛ ባለው ደረጃ ተቀምጠዋል። የከፍተኛ ጎል አስቆጣሪነቱን ግብፃዊው የሊቨርፑል አጥቂ ሞሐመድ ሳላ እና የሌስተር ሲቲ አጥቂ ጄሚ ቫርዲ በኩል 6 ጎሎች ሲመሩት፣ ማይክል አንቶኒዮ በ5 ጎሎች ሲከተል፣ ብሩኖ ፈርናንዴስ፣ ሳዲዮ ማኔ፣ ኒል ሞፔ እና ኢስማኤል አሳር በኩል 4 ጎሎች ተከታዩን ደረጃ ይዘዋል።